ዩቲዩብ ለመጀመር ወይንም ጀመራችሁ 4000 ሰዓት እና 1000 ሰብስክራይበር ለመሙላት ስትራግል ያረጋችሁ ያላችሁ ሰዎች ካላችሁ ለይ ቪዲዮ ይጠቅማችኋል። ከራሴ ተሞክሮ ስለሆነ ቲፖችን እንሰጣችሁ በደንብ አርጋችሁ አድምጡኝ። ዩቲዩብ ከመጀመራችሁ በፊት አንድ ማወቅ ያለባችሁ ነገር አለ። የመጀመሪያው ቲፕ ሜንታሊ ሬዲ መሆን ነው። ይህን ስላችሁ ምን ማለቴ ነው? አንዳንድ ሰዎች አሉ ዩቲዩብ ትጀምራላችሁ፣ ራሴንም ጨምሮ መጀመሪያ አካባቢ አደርገው የነበረውን ስህተት ነው የምነግራችሁ። እና ምንድነው እሱ? መጀመሪያ አካባቢ ቪዲዮ ስትለቁ በአንድ ጊዜ በጣም ብዙ ቪው ምናምን የሚያገኝላችሁ ነው የሚመስላችሁ። ቪዲዮ በጣም ኳሊቲውን የጠበቀ ሊሆን ይችላል። ተጨንቃችሁ ሰዓት አውጥታችሁበት ሰዓት ፈጅታችሁበት ኤዲቲንጉ ጥሩ ሆኖ ምናምን ይሆናል የሰራችሁት። ግን ያን ቪዲዮ ገና አዲስ ነው ቻናላችሁ፣ በአንድ ጊዜ ያን ሁላ ቪው ወይንም እናንተ ኤክስፔክት የምታደርጉትን ቪው ያገኛል ማለት አይደለም። በጭራሽ ሊሆን አይችልም። አዲስ ናችሁ፣ ጀማሪ ናችሁ፣ ቪዲዮችሁ ቀስ ብሎ ነው ቻናላችሁ ግሮ የሚያደርገው። ይህንን ለራሳችሁ ንገሩት ምንጊዜም ማለት ነው። ወደ ሁለተኛው ቲፕ ደግሞ ስመጣላችሁ በቂ ጊዜ እንዳላችሁ እርግጠኛው ነው። ብዙ ሰው የሚመስለው ዩቲዩብ ኢዚ የሆነ ነገር ይመስለዋል። ዩቲዩብ ቪዲዮ መስራት ማለት ነው በጣም ክትትል የሚፈልግ ነገር ነው ዩቲዩብ ማለት ነው። ለምሳሌ ዛሬ ለቃችሁ ነገ ሲመቻችሁ የምለቁ ከነገ ወዲያ ደግሞ የምጣፉ ምናምን ከሆነ ባትከፍቱት ነው የሚሻለው። የምር ኮንሲስተንት የሚጠይቅ ነገር ነው ዩቲዩብ። ሶ በቂ ጊዜ እንደሌላችሁ እርግጠኛ ካልሆናችሁ አጀምሩት፣ ወይንም ደግሞ በቂ ቪዲዮ ባላችሁ ጊዜ ውስጥ የአንድ ሳምንት ወይ የሶስት ቀን ምናምን ቪዲዮ አዘጋጅታችሁ ማስቀመጥ የማችሉ ከሆነ አትክፈቱ ትላችኋለሁ እንደኔ። ወደ ሶስተኛው ቲፕ ስመጣላችሁ ደግሞ በጣም የምትወዱት ነገር ወይንም ኢንተረስትድ የሆናችሁበትን ነገር ከሆነ ማሰሩት ይቅርባችሁ። ይሄኛው ነው። ይህን ስላችሁ ምን ማለት ነው? ለምሳሌ እኔ የቴክ ቪዲዮ ወይንም ሪያክሽን መስራት ከሆነ ፍላጎቴ ሄጄ ዜና ላነብ አልችልም፣ ቭሎግ ልሰራ አልችልም፣ ይሰለችኛል። ብሰራም ለአንድ ሳምንት ምናምን ቢሆን ያ ኮንሲስተንሲ ደግሞ አይቀጥልም ማለት ነው። ስለዚህ መጀመሪያ የምትወዱትን ነገር ልክ እንደምታደርጉት ነው አርጋችሁ መውሰድ ያለባችሁ። የምትወዱት ነገር ካልሆነ አትጀምሩ ትላችኋለሁ። ሶ ወደ አራተኛው ቲፕ ስመጣላችሁ ደግሞ እዚህ ኒች ላይ በጣም ጎበዝ ነኝ እችላለሁ፣ ወይንም ደግሞ እንዲህ ብሰራ ያዋጣኛል ብላችሁ ካሰባችሁና ከወሰናችሁ በኋላ ካታጎሪያችሁን ወይንም ኒቻችሁን ምረጡ። በቃ ልሰሩበት የምችሉትን ለምሳሌ ቴክኖሎጂ ላይ ከሆነ ቴክኖሎጂ፣ ሪያክሽን ቪዲዮ ከሆነ ሪያክሽን፣ ወይንም ሪያክሽንና ቴክኖሎጂ ቢሆን እንደዛ። ግን እኔ የምመክራችሁ አንድ ነገር ላይ ብሰሩ አሪፍ ነው። ምክንያቱም ለጀማሪ ቻናል የሆነ አልጎሪዝሙን ኮንፊውዝ ማድረግ ነው የሚሆንባችሁ። እዚህ ጋር ቴክ፣ ከዛ ሪያክሽን፣ ከዛ ቭሎግ ምናምን ስታደርጉት ምስቅልቅል ያለ ነገር ውስጥ ነው የምገቡ። ሶ አንድ ነገር ወስኑና አንድ ካታጎሪ መርጣችሁ ዜና ከሆነ ዜና፣ ሪያክሽን ከሆነ ሪያክሽን፣ ምንድን ነው ቭሎግ ከሆነ ቭሎግ፣ እንደዛ አድርጋችሁ ጀምሩ። ወደ አምስተኛው ቲፕ ስመጣላችሁ ደግሞ ዩቲዩብ ሊጀምሩ ሲሉ ብዙ ሰዎች የሚሳሳቱት አንድ ስህተት አለበት። በአንድ ጊዜ ይሄ እንዴት ነው የአንድ ፕሮዳክሽን ማቴሪያል ካልገዛን የሚሉ ሰዎች አሉ። ለምሳሌ ካሜራ በአንድ ጊዜ ካልተሟላ፣ ምንድን ነው ስታንድ ላይት። እኔ እግዚአብሔር ነው የምላችሁ፣ ከዚህ ከካሜራ ጀርባ የምጠቀምባቸውን እቃዎች ብታዩት ስቃላችሁ። ባላችሁ ነገር ጀምሩ። ሶ ይህንንም ነገር አስተውሉበት። በቃ ለዩቲዩብ ብላችሁ እርግጠኛ አይደላችሁማ፣ ባላችሁ ነገር ጀምሩ። ሶ እንደዛ ነው ማድረግ ያለባችሁ። ወደ ስድስተኛው ቲፕ ስመጣላችሁ ደግሞ ይህም በጣም ወሳኝ ቲፕ ስለሆነ በደንብ አትምጡኝ፣ በደንብ ወሳኝ ቲፕ ነው። ለምሳሌ ቪዲዮ አዘጋጅታችሁ ፖስት የምታረጉበትን ሰዓት ምስቅልቅል የምታረጉት ከሆነ ያም አንዱ ፌል የምታረጉበት ትልቁ ምልክት ነው ማለት ነው። ስለዚህ እኔ የምመክራችሁ ዛሬ ሰኞ 10 ሰዓት ላይ ፖስት የምታደርጉ ከሆነ ነገም በዛ ሰዓት መድገም አለባችሁ። በሳምንት ሁለት የሚሆን ሶስት የሚሆን ስኬጁላችሁን ካወጣችሁ በኋላ በተመሳሳይ ሰዓት ልቀቁት ማለት ነው። ለምንድን ነው የሚረዳችሁ? መጨረሻ ላይ ነግራችኋለሁ። ከዛ ውጪ ደግሞ 10 ቪዲዮዎች ወይ 20 ቪዲዮዎችን ለማዘጋጀት ሞክሩ ከነ ተምኔላቸው። ከዛ ሰርታችሁ እነዛን ስኬጁል ላይ አድርጋችሁ እየለቀቃችሁ ሌላ ቪዲዮ የማዘጋጃ ሰዓት ታገኛላችሁ ማለት ነው። ሶ ይህንን አድርጉ። ሰባተኛው ቲፕ ደግሞ ኮንሲስተንሲ ነው። ኮንሲስተንሲ በጣም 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 መጀመሪያም ብያችኋለሁ፣ ትልቁ ዩቲዩብ ላይ የሚያስፈልጋችሁ ህግ ነው። በቃ እነሱ ይሄ እንዴት ነው ጋይድላይኑን ስታነቡ የዩቲዩብን ህግ ስታነቡ እንደዛ ብለው አልጻፉላችሁ እንጂ ዋናው ነገር በቃ ኮንሲስተንሲ ነው። ኮንሲስተንሲ ሊኖራችሁ ይገባል። ለምሳሌ እኔ ዛሬ ሰኞ 10 ሰዓት ላይ በለቀኩበት ሰዓት ነገም ሰኞ 10 ሰዓት ላይ፣ ቀጣይም ሰኞ 10 ሰዓት ላይ የሚጠብቀው ቪዲዮ አለ ማለት ነው አልጎሪዝሙ። ሶ ያንን ቪዲዮ ማልሰጠው ከሆነ
ያቆርፋል። እንደዛ ብላችሁ አስቡት ዩቲዩብንም። ሶ ኮንሲስተንሲ በጣም ወሳኝ ነገር ነው። በሳምንት 3 የሚሆን በሳምንት 2 የሚሆን ብቻ ቀንና ሰዓታችሁን ጠብቃችሁ ኳሊቲ የሆነ ቪዲዮ ለመልቀቅ ሞክሩ። ሶ የዛሬው ቲፖች ይህን ይመስል ነበረ። ይሄኛው ቲፕ ሆፕፉሊ ለጀማሪዎችም ወይንም እንደኔ ግሮ እያደረገ ላለ ቻናልም ይጠቅማል ብዬ ስለማስብ ነው ለእናንተ ያጋራሁት። ቪዲዮ ከተመቻችሁ ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳረሱ። ሀሳብ አስተያየትም ጥያቄም ካላችሁ ኮሜንት ላይ አስቀምጡልኝ። ይቀጥላል ማለት ነው ቪዲዮችን። ይመቻችሁ። ቻው ቻው።